አሁን ደግሞ ወደ ቤንሻንጉል ጉሙዝ ክልል ዋና ከተማ አሶሳ እንወሰዳችሁና ደግሞ የአሶሳ ክልል የአሶሳ ከተማ የጧት ድባብ ምን ይመስላል? እንቅስቃሴው እንዴት ነው የሚለውን እንመለከታለን። ባልደረባችን በረከት ተካልኝ ደግሞ በቀጥታ ስርጭት እየጠበቀን ነው። በረከት እንደምናድራሃል መቀጠል ይችላል። አመሰግናለሁ ሰላምና ዘመን። እናንተም እንዳነሳችሁት የምንገኘው በሼህ ሆጀሌ አልሐሰን ከተማ ወይም ደግሞ በቤንሻንጉል ጉሙዝ ክልል አሶሳ ከተማ ነው የምንገኘው። ከአዲስ አበባ በ633 ኪሎ ሜትር ርቀት አካባቢ ላይ ነው የምትገኘው። ይህች ህብራዊት የሆነች ከተማ ከ500 ሺህ በላይ ሰዎች ይኖርባታል ተብሎ ነው የሚታሰበው። በዚህም እንግዲህ በርካታ ብሔር ብሔረሰቦች መኖሪያ ከተማም ጭምር ናት። በርካቶች ተስማምተው ተዋደው ተፋቅረው አንዱ ያንዱን ባህልና እሴትን አክብሮ የሚኖርባት ሰፋ ያለ የንግድ እንቅስቃሴ የሚገኝባት ከዛ ባለፈም ደግሞ በድንበር ላይ አቅራቢያ ላይ የምትገኝ ክልል እንደመሆኗ መጠን ሁለት መግቢያና መውጫ በሮች ያሏት ከተማ ናት የአሶሳ ከተማ። በአንደኛው በኩል ወደ ሱዳን፣ በሌላኛው በኩል ደግሞ ወደ ተለያዩ ክልል ከተሞች በሚያዋስኗት ክልል ከተሞች መውጫና መግቢያ በሮች ያሏት ናት። ከዛ ባለፈ ደግሞ ደመቅ ያለ የማለዳ እንቅስቃሴም ጭምር ያለበት ከተማ ነው የአሶሳ ከተማ። እንግዲህ ማለዳ ላይ ሰዓት ጀምሮ በከተማዋ በተለያዩ ቦታዎች ላይ የመንቀሳቀስ እድሉ ነበረን። በዚህም እንግዲህ የሶስት እግር ተሽከርካሪዎች የከተማዋ ነዋሪዎችን የትራንስፖርት አገልግሎት እየሰጡ ተመልክተናል። ከዛ ባለፈ የንግድ እንቅስቃሴዎችንም በተወሰነ መልኩ መመልከት የቻልንበት ነበረ። እንግዲህ እንደሚታወቀው እንደ ሌሎቹ የኢትዮጵያ ከተሞች ሁሉ ማለዳ ላይ ብዙም ደማቅ የሆነ እንቅስቃሴ ባይኖርም የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ግን በስፋት የሚንቀሳቀሱበትን ሁናቴ ለመመልከት ለመታዘብ ችለናል። እናንተም እንግዲህ ከጀርባዬ እየተመለከታችሁ እንዳላችሁት የሶስት እግር ተሽከርካሪዎች የትራንስፖርት አገልግሎት እየሰጡ ነው የሚገኙት። ከዛ ባለፈ ደግሞ በማለዳው ላይ የተለያዩ የስፖርት ማዘውተሪያ አካባቢዎችን ለመቃኘት እድል አግኝተን ነበር። በዚህም እንግዲህ የከተማው ወጣቶች ስፖርታዊ እንቅስቃሴዎችን እያደረጉ ለመመልከት ችለናል። እንግዲህ በአሶሳ ከተማ እንድንገኝ ትልቁ ምክንያት የሆነን እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን ክልል አቀፍ የአጀንዳ ማሰባሰብ ምዕራፍ እያካሄደ ነው የሚገኘው። በዚህም የመጀመሪያዋ ክልል ሆናለች የቤንሻንጉል ጉሙዝ ክልል ማለት ነው። በዚህም የአሶሳ ከተማ ደግሞ ይህንን ክልላዊ የአጀንዳ ማሰባሰብ ምዕራፍን እያስተናገደች ነው የምትገኘው። የአሶሳ ዩኒቨርሲቲ ደግሞ የሁነት የሚከናወንበት ቦታ ነው ማለት ነው። በዚህም ከ27 ወረዳዎች ከሶስት ዞኖች እና አንድ ልዩ ወረዳ የተውጣጡ 1200 በላይ የክልሉ ነዋሪዎች ወይም ደግሞ በአጀንዳ ማሰባሰብ ምዕራፍ እንዲካፈሉ በህዝቡ የተመረጡ ተሳታፊዎች እየተሳተፉበት ይገኛሉ። እንግዲህ እንደሚታወቀው እንደ ሀገር ያሉብንን ችግሮች፣ አለመግባባቶችና ወደ ግጭት እየከተቱን ያሉት መላልሰው እየከተቱ ያሉ የግጭት አዙሪቶችን እየፈጠሩ ያሉ አጀንዳዎች ወደ ጠረጴዛ ይምጡ፣ ማንኛውም የማንወያይበት አጀንዳ የማይሳተፍም ሰው አይኖር በሚል የተቋቋመው የሀገራዊ ምክክር ኮሚሽን በርካቶችን አሳትፎ አካል ጉዳተኞች፣ ሴቶች፣ ነጋዴው ማህበረሰብ እንዲሁ የመንግስት ሰራተኞች በተለያየ መልኩ ታጥቀው ይንቀሳቀሱ የነበሩ አካላት ጭምር በዚህ ሀገራዊ ምክክር ኮሚሽን ውስጥ ተሳታፊ ሆነው በሰላማዊ መንገድ ሀሳባቸውን አቅርበው ለውይይት የሚቀርብበት እንዲሁም የመፍትሄ አማራጭ የሚመላከትበት መድረክ ነው። በዚህ መድረክ ላይ እንግዲህ እኛም ተገኝተናል። ትላንትና ጀምሮ እኛ በዚህ መድረክ ላይ የተካፈልን ነበረ። ከትላንት በስቲያ ነበር ይህ መድረክ የተከፈተው። ለስድስት ተከታታይ ቀናትም በዚህ በአሶሳ ቆይታውን ያደርጋል፣ በሁለት ምዕራፍ ተከፍሎ ማለት ነው። ይህንን ሁነት እንግዲህ ከማታም ጭምር ለተመልካቾቻችን እያጋራን ነበር። በቀጣይ ቀናትም ጭምር ይህንን ሁነት ወደ ተመልካቾቻችን እናጋራለን። ለማንኛውም ወደ ማለዳው ድባባችን ስንመለስ ግን ማለዳ ላይ ብዙም ሞቃታማ የሚባል አካባቢ አይደለም። ከአዲስ አበባ ጋር ተቀራራቢ የሆነ የአየር ንብረትን እየተመለከትን ነው የምንገኘው። የአካባቢው ነዋሪዎችን ስንጠይቅ ግን እንግዲህ እንደሚታወቀው የቤንሻንጉል ጉሙዝ ክልል ታላቁ የኢትዮጵያ ህዳሴ ግድብ የሚገኝበት አካባቢ ከመሆኑ ጋር ተያይዞ እንዲሁም ደግሞ ተገድቦ የውሃም ጭምር ተይዞበት እንዲሁም ከዛ ባለፈም ኤሌክትሪክ ማመንጨት ጀምሯል። ታላቁ የኢትዮጵያ ህዳሴ ግድብ እንደሚታወቀው ዘመንና ሰላም እናንተም እንደምታስተውሉት ማለት ነው። ከዚህ ጋር ተያይዞ እንግዲህ የአካባቢውን የአየር
የአየር ንብረት ጭምር ስለመቀየሩ ነው ያከባቢው ነዋሪዎች እየነገሩን የነበረው። ከዚህ ቀደም ሞቃታማ የነበረ አከባቢ ነው። አሁን ግን አዲስ አበባ ላይ የምናስተውለው የአየር ንብረት እዚህም ጭምር እኛም እያስተዋልን ነው የምንገኘው። እየተመለከታችሁ እንዳላችሁ ሹራብ ጭምር አርገን ነው በዚህ በማለዳው ላይ እኛም ለተመልካቾቻችን መረጃዎችን እያጋራን የምንገኘው ማለት ነው። ለማንኛውም ህብራዊ የሆነች ከተማ ከ500,000 በላይ ነዋሪዎች የሚኖሩበት ከተማ እንዲሁም ከፍተኛ የሆነ የእድገት የመልማት እቅድና ውጥንን ይዛ እየተንቀሳቀሰች ያለች ከተማ ናት። በእርግጥ የተለያዩ መሰረተ ልማት እጥረቶችን አስተውለናል። ከዛ ባለፈ የመንገድ ደህንነቶችን የሚያመላክቱ ነገሮችን መመልከት አልቻልንም በእንቅስቃሴያችን። ግን ደግሞ በቀጣይ ጊዜያቶች እነዚህን ለመስራት እንቅስቃሴዎች እንዳሉ ጭምር መረጃ ለማሰባሰብ ባደረግናቸው ጥረቶች ማየት ማስተዋል ችለናል ማለት ነው። ለማንኛውም በእኔ በኩል ያሉ መረጃዎች እኝን ይመስላሉ። ሰላምና ዘመን ወደ እናንተ።